ቦሌ መነሻ አድርገን ወደ ሜክሲኮ በተመሳሳይ ወደ ፒያሳ ነው የመደብናቸው። ታሪፋቸው እንደማንኛውም የትራንስፖርት ተሽከርካሪዎች ሚኒባሶች በወጣላቸው ታሪፍ መስመር ተሰጥቷቸው ነው አገልግሎት የሚሰጡት። በቦሌ ክፍለ ከተማ በሁለት መስመሮች ብቻ እስከ 82 የታክሲ ሚኒባሶች ተመድበው አገልግሎት ቢሰጡም መስመሩ ከፍተኛ የትራንስፖርት ተጠቃሚ ያለበት በመሆኑ ተገልጋዮች ይቸገራሉ። ሰሞኑን በሙከራ ደረጃ ወደ ስራ የገቡት የኤሌክትሪክ ተሽከርካሪዎች የመስመሩን የተሽከርካሪዎች ፍላጎት ከ20 እስከ 30 በመቶ መጨመር ችሏል። ተሽከርካሪዎቹ በሙከራ ደረጃ ወደ ስራ በመግባታቸው ኮዲሁ እንደ ዮሐንስ ምህረት አይነት የመስመሩ ተጠቃሚ በአንጻራዊነት የተሻለ አገልግሎት እንዲያገኙ እድል ፈጥሯል። ይሄኛው በጣም አሪፍ ነው። አንደኛ ምቾት አለው። በፍጥነት ነው ምን የፈለግነበት ቦታ ምን ደርሰው። ለዚህ ደግሞ በጣም ቴንኪን እንፈልጋለን። በጣም አቃለውታል ማለት አሁንም እንደምታዩ ነው። እንግዲህ በፊት እንደዚህ አልነበረም፣ ሰልፍ ምናምን ነበረው። አሁን ግን ይሄኛው ከተጨመረ በኋላ አሪፍ ነው። የኤሌክትሪክ ተሽከርካሪዎቹ የመስመሩን አሽከርካሪዎች ቁጥር ከመጨመር ባለፈ አዲስነታቸውና ምቹ መሆናቸው ምልልሳቸውን እንዲጨምር አድርጎታል። በቦሌ አካባቢ አገልግሎቱን ሲሰጡ ያገኘናቸው የታክሲ ተራ አስከባሪና አሽከርካሪዎች የኤሌክትሪክ ተሽከርካሪ ስራቸውን ለማቀላጠፍ እያስቻላቸው ስለመሆኑ ያነሳሉ። በዚህ አጭር ጊዜ ውስጥ በጣም ብዙ ነገር ነው የተለወጠው። ምናልባት 11 ሳምንት ነኝና እዚህ ጋር ከሁለት ሳምንት በፊት ያለውን ነገርና አሁን ያለውን ነገር ማስተያየት ትችያለሽ ከፈለግሽ። በጣም አሪፍ ነው ባለው ደረጃ ማለት ነው። እንደ ጅምር በዚሁ ከቀጠሉ እኛንም እያሳቀቁን አይደለም፣ ትራንስፖርት ሰው ይዞ እንዲገባ እያደረጉ ነው ምናምን። ደስ ብሎናል በቃ ባለው ማለት ነው። ቢጨመር ደግሞ ከዚህ የተሻለ ቢጨመር ሌላ ቦታ መስመር ላይ ቢጨመር እንደዚህ አሪፍ ነው እላለሁ። ሰውም እንዳይጉላላ ከእኛም ጋር እንዳይነጋገር አሪፍ ነው። ሰው ከመሰለፍ አሁን እኛ በተወሰነ መልኩ አቃለነዋል ማለት ተሰልፎ እዚህ እስከ 3 እስከ 4 ሰዓት ነበር የሚሰለፉ፣ እሱን ቀለል አድርገነዋል። ከዛ አንጻር ጠቀሜታ አለ። እነዚህ ተሽከርካሪዎች ተገቢው ታሪፍ ወጥቶላቸው በተመደቡበት መስመር አገልግሎቱ እንዲሰጡ ተገቢው ክትትል ይደረግባቸዋል። በቅርብ የሚከታተላቸው የቦሌ ትራንስፖርት ቅርንጫፍ ጽሕፈት ቤት የተሽከርካሪዎቹ በሙከራ ደረጃ መተግበር ተጨባጭ ለውጥ እንዲታዩና ይህን ለማስፋት የሚያበረታታ ውጤት እንደታየባቸው አንስተዋል። አሁን በተመደቡበት መስመሮች ላይ እስከ ማታ አምሽቶ የሚቆይ ሰልፍ ነበር። አሁን እነዚህ 20 ተሽከርካሪዎች ሲመደቡ አትሊስት የቆይታው ጊዜም ሁለተኛ ደግሞ ህብረተሰቡ ቶሎ ተሽከርካሪዎች እንዲያገኝ አግዟል። ሁለተኛ በጣም ምቹ ናቸው፣ ትርፍ አይጭኑም። ሹፌሮችም ለየት በሚያደርገው በደሞዝ ነው የሚሰሩት፣ ረዳቶችም በደሞዝ ነው የሚሰሩት። ስነ ምግባራቸውም የተሻለ ነው። ለመጀመሪያ ጊዜ የኤሌክትሪክ ተሽከርካሪ ሚኒባሶችን ገጣጥሞ ወደ ስራ ያስገባው የበላይነህ ክንዴ ግሩፕ 216 የኤሌክትሪክ ተሽከርካሪዎችን ገጣጥሞ ወደ ስራ ማስገባቱና አሁን ወደ ስራ የገቡት ሚኒባሶች በሙከራ ደረጃ ያቀረባቸው መሆኑን አመልክቷል። ጥያቄው እነዚህ ተሽከርካሪዎች በዘላቂነት አገልግሎት እንዲሰጡ ከቻርጅና ከተሽከርካሪ መቀያየሪያ የሚነሱ ችግሮች እንዴት ለመፍታት ዝግጅት ተደርጓል የሚለው ነው። በርካታ መኪኖች ባሉባቸው አካባቢዎች በፈጣን የቻርጅ ስቴሽን ለመገንባት እየተንቀሳቀስን ያለው በተለይ አንድ መኪና በ45 ደቂቃ ውስጥ ቻርጅ የሚያደርግ ማሽኖች ቀድመን ከ20 በላይ ማሽኖችን አስገብተናል። ሁለተኛ ደግሞ እያንዳንዱ መኪና የራሱ ቻርጀር አለው። ስለዚህ ደንበኞች ከገዙ በኋላ ቤታቸው ውስጥ ደው ቻርጅ ማድረግ ይችላሉ። ስለዚህ በአዲስ አበባ ውስጥም ሆነ በክልሎች ወደፊት ይህን እያሰፋ ነው የምንሄደው። ከዛ በተጨማሪ እነዚህ አዳዲስ መኪኖች በመሆናቸው ምንም አይነት የስፔር ፓርት ወይም ደግሞ ተጨማሪ ጉዳት ቢደርስባቸው ሊቀየር የሚችል የተለያዩ መለዋወጫዎችን ቀድመን ያመጣ ነው። የሚገጣጠሙ የኤሌክትሪክ ተሽከርካሪዎች ዘርፈ ብዙ ጥቅም ያላቸው ሲሆኑ ከነዚህ ውስጥ የአየር ብክለትን መከላከልና የውጭ ምንዛሬ ማስቀረት የሚለው ይገኝበታል። ይህን ታሳቢ ያደረገ ከሚኒባሶች ባለፈ የአውቶቡሶች መገጣጠሚያ ስራዎች መጀመሩም በዘርፉ የሚታየውን ችግር በብዙ መልኩ ይቀርፋልም ተብሎ ይጠበቃል። በሀገር ውስጥ መኪኖቹ መገጣጠማቸው አንደኛ ኢምፖርት ሰብስቲቱት በማድረግ ረገድ የራሱ ጥቅም አለው። ሁለተኛው በኤሌክትሪክ የሚሰሩ መኪኖችን እዚሁ ሀገር ውስጥ ስንገጣጥም በቅርበት ለደንበኞች መኪኖችን በቅርበት መስጠት እንችላለን። ሁለተኛ ደንበኞች መኪና ለመግዛት በዶላር ለመፈለግ ዶላር ለማግኘት የሚወስዱትን ጊዜ እኛ እዚሁ ስለምናመርት በቀላሉ መኪኖችን ማግኘት ይችላሉ። እሱ ብቻ አይደለም፣ በሀገራችን የመጀመሪያ የሆኑ የኤሌክትሪክ መኪናዎችን በተለይ የከተማ አውቶቡሶችንም በደብረ ብርሃን ለመገጣጠም እየተንቀሳቀስ ነው ያለው። በቅርብ ወራት ውስጥ ከ35 በላይ አውቶቡሶችን እዚሁ ሀገር ውስጥ በኤሌክትሪክ የሚሰሩ ገጣጥመንም ወደ ስራ እናስገባለን። አሁን በሙከራ ደረጃ ወደ ስራ የገቡትን ሚኒባሶችን ጨምሮ በመገጣጠም ላይ የሚገኙት አውቶቡሶች በቀጣይ የማስፋትና በሌሎች አካባቢዎች ተደራሽ የማድረግ ተግባር እንደሚሰራ ያገኘነው መረጃ ያመለክታል።